አቶ በለጠ ሞላ የአብን ምክትል ሊቀመንበር አቶ ዳንኤል ሽበሺ የኢዜማ ፌዴሬሽን ምክር ቤት እጩ ተወካይ ናቸው ሀገር እንዲያስተዳድር ህዝብ እምነት ሰቶታል በዛ ልክ መገኘት አልቻለም ወተት ነጠው ቅቤ ይወጣል ቅቤ ከወጣ በኋላ ተመልሶ ወተት አይሆንም እነዚህ መፈናቀሉ ጥቃቱ በመንግስት መዋቅርም ሳይቀር የተደገፈ የሚመስል ነገር አለ በሚል ይነሳል ግንባር ቀደም ሆኖ ህዝቦችን ከቤታቸው ሲያስወጣ ሲያፈናቅል አይተናል እዚህ ለገጣፉ የተፈጠረው አንድ ምሳሌ ነው ኢህአዴግ እኮ ነው ምን ኢህአዴግ ነው አራቱ ፓርቲዎች በእሱ ስር የሚታዘዙ ወይም በእሱ ስር እንትን ብሎ ነው ህወሀት እየዋፍንቅጧል አይታዘላቸው አይሰማቸውም የአማራ ህዝብ ይህን አይፈቅድም ከዚህ በኋላ ስለዚህ እኔ ማነኝ ብዬ ራሴን ቢጠይቅ በፍጹም እርግጠኛ ነኝ ወንድሜ በልጣ የምልስ መልስ የለው ወንድሜ ዳንኤል ይመስለኛል ከቁጭ ማህበረሰብ ጋሞ ማህበረሰብ እዛ አካባቢ የወጣ ነው መሰረት አለ ወይ አሁን ባለው ነባራዊ ኢትዮጵያ ሁኔታ ላይ የአጃቢነት ፖለቲካን ያን ሚናን ነው አሲም ያደረጉት አጃቢ ናቸው በመሰረቱ ይሄ ዜማ የምትለው የዶክተር አብይ ፕሮጀክት ነው ያው ጀማሪም ስለሆኑ ስህቶቹ ምናምን ሊኖሩ ይቻሉ እንደ ስህተት አድርገን ቆጥረን አልፈነዋል መመለስም አለባቸው ይመለሳሉ እኔ ከድሮ ከጤን ጀምሮ በደህደን ደህደን ፓርቲ አርገይ ማስበይ መቆጥረም እንደው ለነሱ መልስ ሰጥች ማለቅ ምንም ምንም እነሱን ምንም ባትቆጥረው ይሻላል ነው ስሜት ብቻ አይሁን አመክኒም ያስፈልገዋል እኔ በዚህ አልስማማ ዛሬ የመንግስት ተቋማቶች በግልጽ ወረራ ይተፈጽምባቸው ነው ዘረኝነቱና ይሄ ምንድነው ትረኝነቱ መንፈስ በየቀበለው በየክፍለ ከተማው በከንተባብሩ አለ በዜግነት ንሳቤ ተደራይተናል የሚሉ ኃይሎች መግለጫ እንኳን አላወጡም ለዛ በቂ ሆኖም አላገኙትም ድምጻቸውን አላሰሙም